ጤና ስጥልኝ ተመልካቾቼ በዛሬው ቪዲዮዬ ለቁርስ የሚሆን ጤናማና የሚጣፍጥ እንቁላል በትልልቁ ቀረጠ ብሼ ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። እንቁላሉን ለመስራት የተጠቀምኩት 3 እንቁላል፣ 2 የማያቃጥሉ ትልልቁ ቃሪያ፣ 1 ባሮ ሽንኩርት ደቀቅ አድርጌ ከተፈ ያዘጋጅቻለሁ፣ 1 ካሮት ካሮቱን ፈክፍቄ ያዘጋጅቻለሁ፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። 3ቱን እንቁላል ሰብሬ በሳህን ውስጥ አድርጌያቸዋለሁ። ያዘጋጀኋቸውን ጨው፣ ቁንዶ በርበሬ፣ የባሮ ሽንኩርቱንና ካሮቱን አስገባና አቀላቀላቸዋለሁ። አሬውን ያዋሃድኩትን እንቁላል እንዲዝልኝ ተለቅ ተለቅ አድርጌ ከትፍ ያዘጋጀዋለሁ። ከመሃል ያለውንና ፍሬም ካለው ቆርጬ አወጣዋለሁ። አሪያውን ከትፍ ያዘጋጀቻለሁ። ወደ መጥበሱ ሄዳለሁ። በመጥበሻው ላይ 2 የሾርባ ማንኪያ የሚያህል ዘይት አደርጋለሁ። ቃሪያው ላይ ከእንቁላሉ ህድ በጭልፋ እየጨለፍኩ አደርግና ጠብሰዋለሁ። በምንጠብስበት ሰዓት እሳቱን ቀንስ አድርገን ነው መጥበስ ያለብን። እሳቱን ከፍ አድርገን ከጠበስነው ከመሃል ስለማይበስልልን እሳቱን ቀንስ አድርገን እና ከድነን ለ20 ደቂቃ እናበስለዋለን። ከ20 ደቂቃ በኋላ ይሄን ይመስላል። ከላይ ራሱ በእንፋሎቱ በስሏል። እገለብጥና ለ5 ደቂቃ የሚያህል እጠብሰዋለሁ።
ቆንጆ ሆኖ ጥብስ ብሏል አውጣዋለሁ። እኛ ስንመገብ በዚህ መልኩ ነው የተመገብነው። ካቡካዶ ጋር ከላይ ሰሊጥ ነስነሽበታለሁ። እምርጥና ጤናማ የቁርስ አይነት ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።